በሩን ከፍቶ ምንም ነገር አልተናገረም። አንቺ ነሽ አይደለ ይሄን ሁሉ ለዚህ ሁሉ ወሬ ተናግረሽ ሰላት አይሰግድም ብለሽ ዛሬ በኢፋ ያወጣሽኝ ነው የሚለው። ስንት አመት አመራት እዚህ ሀገር ቆይቼ ያለውኝ ነው የሚለው። ሱብሃንአላህ የቁም መጥረጊያው ስድና በቁም መጥረጊያው ዝናቡ ይዘንባል ይቀጠቅጠኛል ይቀጠቅጠኛል። ብቻ የዛ ቀን ሳልሞት የተረፍኩት አሁን የሚቆጨኝ እማዬ በማለቴ በነፍሴ ግን ጂሃድ ነው ብዬ ነይቼ ነው ወላሂ። ጠዋቱኑ ስነሳ ምንም ነገር የለውም ተቀጥቅጭ ያልቋለሁ አልቅ ያለው። ዛሬ እዚህ ከቀረኝ ከተኛውኝ ይሄ ሰውዬ ይዞት አይሄዱም ያጡታሉ አደለ። እዛው ቁስሌን ወስቼ ሱቄን ከፍቼ ሱቅ ውስጥ ቆማለሁ። ይመጡ እኔ ዛሬ ሙቼ ማታ ሙቼ ነበረ። ብቻ ትታችሁት እንዳይሄዱ አሁኑን ወስደውልኝ ይሄዱ። ቤት እየተኛ ነው በሩንም አይከፍትም። ወስደው ስወጡ መጣ ሱቅ። አንቺ እኔ ለአንቺ ብዬ ነው የሚሄደው ለአላህ ብዬ አይደለም አለኝ። ችግር የለውም ይሁን ሄድ እሺ አልኩትና ሄደ። እሱ እስኪመጣ ድረስ ሱቁን የምሸጠውን ሀቁ ነው አስደስቼ ልጠብቀው እየደበኩለት መጣ። በሶስት ቀኑ ሲመጣ እስቲ ከምላሱ የሚወጣ ከድሮና ከአሁኑ ምን አይነት ተርቢያ ተምሮ እንደመጣ ለመጠበቅ ሰላም አለይኩም ይለኛል እያልኩኝ እየጠበቁት ሰላም አለይኩም አለኝ። ዋለይኩም ሰላም ማሻ አላህ ተስተካክለዋል ብዬ ዙሁርን ትሰግዳለህ አልኩት። ቆይ ጫማዬን ጠርጌ እመጣለሁ እሺ ይለኛል። ሂዶ ጫማውን ጠርጎ መጣ። ምን ነው ጀሚኮ ጀማል ይባላል። ጀሚኮ ምን ነው ስገዳ ዙርህን ባክሽን አስር ላይ ሰግዳለሁ ይለኛል። ነው እሺ እንግዲህ ቀጥልበት እያልኩኝ አሁን ዱአ ማድረግ ጀመርኩኝ። ስንገባ ያው ነው ምንም የተለየ ነገር የለም። ላንቺ ብዬ ነው የሚሄደው ብሎሻል። ላንቺ ብዬ ነው የሚሄደው ብሏል። ግራ ሲገባኝ ምን ማድረግ አለብኝ በቃ አሁን ዱአ ማድረግ ጀመርኩኝ። ጠዋቱኑ አዎ ሄደ አለ አይደለ ላስደስተውም ሞክር ያለሁኝ ማሻአላህ አብረን አደርን። ለካ መታጠብም የለም ዱካ አየሁኝና ምንም ነገር የለም። ያ ረቢ አስተካክለው በቃ ብዬ ዱአ ማድረግ ጀመርኩኝ። ስወጣ የሆነች ሌሊት ደስ የምትል ፀሐይ አለች። ውሃ ልደፋ ስወጣ የሆኑት ሼኪ ማሻአላህ እንግዲህ አላህ አምጥቶልኝ ነው የምለው ጠዋቱ መጡና በሩ ስር ቁጭ አሉ። በሩን ከፍቼ ደነገጥኩኝና አላሁ አክበር ያ ረቢ ላይል እየሰገድኩኝ አላህ ሰግደሻል ይበለኝና የሆነ ምልክት አሳየኝ በቃ ወይ ከዚህ ሰውዬ መለየት ወይ ደግሞ መስተካከል ምልክቴን አሳየኝ በቃ ዛሬው ነው ብዬ ጠዋቱ ነው ብዬ ደግሞ ወላሂ በአላህ ነው የምምለው። ሱብሃንአላህ በሩን ከፍቼ እንደዚህ ስወጣ አሉ ትልቅ ሰው ናቸው። የአባባ አሰላሙ አለይኩም ብዬ ደነገጥኩኝና በሩን እየከፈቱ ትቼ ወደ ቤት ምን ሰጠውን ነገር ግራ ሲገባኝ የሆነ ደስታ ስኳር ፈልጌ እስቲ ስኳር በእጃቸው አረጋለሁ። ግራ ሲገባኝ በጣም ተቸግር ያለው እሺ አባባ ስላቸው አብሽሪ ችግርሽ በሙሉ ይፈታልሻል እንትን የተበላሸ ነገር ይስተካከልልሻል ዱአ አድርጊ ዱአ ብቻ ሲሉኝ ይህን እንግዲህ ከአላህ ነው የመጣልኝ ያ ረቢ ብዬ በዱአ የተነሳውኝ አንድ ሳምንት ሙሉ በቃ እየለመንኩኝ አላህን ከዛ በላይ ሲሆን ትቼ ወጣሁኝ። በቃ አልተመቸኝም። አላህ የጀነት ያርጋቸው ከሞቱም እንግዲህ ካሉም እድሜያቸው ይርዘምልኝ። ግቢያቸው ሲሄድ መጅልስ ሰላላቸውን ነው የምናመጣው የመጅልስ ሼኪዎቹን እጅ አመጣልሻለሁ ልጄ መሄድ አይችሉም ግን ሰውን ነው የሚልኩት መሰለኝ። መጡ እነዛ ተሰብስበው እቺ ልጅ እዚህ ያስቀምጧት እያስቸገራት ነው ምን ማድረግ አለብኝ ብለው ይነግሯቸዋሉ። ከዛን እነሱም መጡ እንደ ሽምግልና ተጠራ። ለምንድን ነው የማሰግደው በቃ ብዙ ነገር ሲናገር ሰላትን አይሰግድም እስቲ ኬት ነው ያመጣካት አሉ እነሱ ማለት ነው። እሱ ያው ነው ተመልሼ ወጣሁኝ በቃ ፈታት ሲባል እምቢ አሉ እና እሱም መታሰር አለባት በቃ እምቢ አለችኝ ብሎ ክስ ጀመረ። እዛው እየተካሰስን እያለ ሊያስፈራሩኝ ሶስት ቀን መታሰር አለባት እሷ ለራሱ ማለት ጀመሩ። ሶስት ቀን ሲዳሞ ውስጥ ታሰርኩኝ ፖሊስ ጣቢያ ውስጥ። አዎ ለምን በቃ ካልገባሽ ለምንድን ነው ያልገባሹ ምናምን ብሎ ሲሉ እሱ ጋር ከምገባ አንገቴን በብለው አልኳቸው እና በቃ ትታሰር ብለው አሰሩኝ። ሶስት ቀኑ ታስሬ ከዛው ወጣሁኝ። ማሻ አላህ ሰዎች በጣም ይወዱኛሉ አላህ ይውደዳቸውንም። ወደ ሀገሬ ደግሞ ለመመለስ አዎ በቃ ሱቁ በጫረታ መሸጣት አለበት እቺን እንደዚህ አድርጓት ብሎ ዳኛው ሲነገር ከእስር ቤቱ አወጡኝ። በቃ ተስፋዬንም አወቁ ቁርጠኛ እንደሆንኩኝም አወቁ። በቃ ያለውን ነገር ይሸጥላትና አካፍሎ ይሸኛት እምቢ እስካለ ድረስ አሉ። ሳስብ እኔ ትላንትና ነው የመጣሁት እስቲ ይሄን ሁሉ ለፍቶ ለሰራ ይሄን የራሱን ብር ወስጄ ምን ያደርግልኛል
ለብሩ ነው ወይስ ተቆጣውት ያለውት? ሰለምኩኝ ብሎ ዘካ ሰጣለሁ ብሎ ቃል ገብቶ እንደገና ሌላኩትን ሰው ሊገል ነብያችን ቁጥት ታሉና አለይሂ ሰላቱ ሰላም የሆኑ ሱሐቦችን መርጠው እናንተና እናንተ ሂዱለት ዘው አለበት ቦታ ብለው ሰሪያ ይልካሉ። እሱ ደግሞ አልሐሪስ ምስኪን ያ ሰውዬ ሲቀርበት የነብያችን መልእክተኛ ሲቀር አለይሂ ሰላቱ ሰላም በጣም ጨነቀውና ዘመዶቹን ሰብስቦ ሰዎች አላቸው ለበይክ ነብያችን ጋር የተቀጣጠረ ነው ቀጠሮ ቀኑ አልፋል። ነብያችን የቀሩበት ምክንያት ወአላህና ረሱል ተቀይመውናል ማለት ነው። ሂደን ይቅርታ ጠይቀን ያጠፋነውንም ጥፋት ይቅርታ ጠይቀን የያዝነውንም ዘካ አስረክበን እንምጣ ሲላቸው እሺ ብድግ ብለው ሲመጡ የነብዩ አለይሂ ሰላቱ ሰላም ሰራዊቶች ሲሄዱ እነዛ ደግሞ ሲመጡ መንገድ ላይ ግጥምጥም እናንተ እነማን ናችሁ? የነብዩ መሐመድ ሷሐቦች ነን ረዲየላሁ ዐንሁ። ወዴት ይሄዳችሁ? ተልከን ነው መልእክተኞች ነን። ወደ ማን ነው የተላካችሁት? ወደ ሐሪስ። ሐሪስ ምን አደረገ? አይ ዘካ ሰጣለሁኝ ብሎ የሰለሙትንም ሰዎች አስተዋውቃለሁ ብሎ ለነብዩ ቃል ገብቶ ሄዶ ነብያችን አለይሂ ሰላቱ ሰላም መልእክተኛ ቢልኩለት መልእክተኛውን አሳዶ ገላለሁ ብሎ እርምጃ ሊወስድ ሲል አምልጦ መጥቶ ነብያችን ሂዱ ብለው ነው። والله ሐሪስ መባለው እኔ ነኝ። አንድም ሰው እኔ ጋር መጥቶ የጠየቀኝ የለም ነው። አዎ እንግዳማ እንሄዳለን። ተያይዘው ነብዩ ጋር አለይሂ ሰላቱ ሰላም ገና ሲያገኙት ረሱል ሰለላሁ ዐለይሂ ወሰለም ሐሪስ አሉት፣ አቤት። መልእክተኛዬን ልኬ እምቢ ብለህ ዘካውን አልሰጥምም ብለህ ልትገለው አሳድኸዋል አሉት። ላ ወለዚ በዐሰከ ቢልሐቅ በትክክል በላካችሁ በአላህ እምላለሁ የመጣልኝ ሰው የለም እምቢ ያልኩትም ሰው የለም አለ። ያን ጊዜ ይሄ አያት ወረደ። ያ አዩሃ ለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ኢንጃአኩም ፋሲቁን ቢነበኢን ወሬኛ ወሬ ይዞላችሁ ከመጣ ጋጠ ወጥ ነው አደበ ቢስ ነው ፈተበየኑ ቀድማችሁ እርምጃ ከመውሰዳችሁ በፊት አረጋግጡ። አንቱሲቡ ቀውመን ቢጀሃላ የሆነን አካል በስህተት እርምጃ ብትወስዱበት ፈቱስቢሑ ዓላ ማ ፈዓልቱም ናዲሚን በሰራችሁ ስህተት ከሚጸጸቱት መሆናችሁ አይቀርምና ይህንን ነገር መቆጠብ አለባችሁ አላቸው። ከዚህ አያት የምንማረው ማንም ሰው ስለ አንዲት ሴት፣ ስለ አንድ ወንድ፣ ስለ ጎረቤት፣ ስለ ባል፣ ስለ ሚስት፣ ስለ ሸሪካ፣ ስለ ዓሊም፣ ስለ ጃሂል፣ ስለ ትንሽ፣ ስለ ትልቅ፣ ስለ መንግስትም ቢሆን ወሬ ዝም ብሎ ሲያወራው መቀበል የለበትም፣ ማረጋገጥ አለበት። ሳናረጋግጥ ምንም አይነት አቋም ላይ ከደረስን በኋላ ችግር ይፈጠራል። ተጠንቀቁ ነው። ጀዛኩም ላሁ ኸይረን። የዛሬውን ፕሮግራም አልጋ በአልጋ አይደሉም፣ ሁሉ ነገሮች የተመቻቹ አይደሉም። ህይወት ብዙ ቻሌንጆች አሏት። ብዙ የቁሉ ላሁ ረቡና ጀለ ወዓላ ፊ ሱረት አልአንከቡት አሊፍ ላም ሚም أحسب الناس أن يتركوا آمنا أن يقولوا آمنا وهم لا يفتنون ألف لام ميم أحسب الناس سوك أحسبوا جمتون إلى الله ترترون أن يتركوا أنه زنبلو ميتاوي مسلات شوال أن يقولوا آمنا بعد بتاعت شو آمنا لبتشا سلالو يميتاوي مسلات شوال وهم لا يفتنون فتنامي بالنقر أي متعبات شو منه وهم لا يفتنون سروقالو فتنانو فتنة باللغة العربية እሳት ምንድነው? ወርቅ በእሳት ውስጥ ገብቶ ከሚፈተነው የበለጠ የእናንተም እምነት ይፈተናል ማለት ከዛ በበለጠ ይፈተናል። ከወርቅ ወርቅ ወርቅነቱ በእሳት ተፈትኖ እንደሚረጋገጠው ሁሉ የእናንተም በእውነት በተውሂድ ማመናችሁ ከዛ በበለጠ ይፈተናል። ፈተና ግድ ነው። ወለቀድ ፈተነ الذين من قبلكم وليعلمن الله الله ያውቅ ዘንዳ ይለይ ዘንዳ አማኞችንና ካህዶችን ለመነጠል በእርግጥም አላህ ከእናንተ በፊት የነበሩ ህዝቦችንም ፈትኗል። ምናልባት ተምሳሌት ከፈለጋችሁ ወደ ኋላ ታሪክን ተመልሳችሁ ተመልከቱ። ስለዚህ ወለቀድ ፈተነ الذين من قبلكم ከእናንተ በስተፊት የነበሩ ህዝቦችን እንዲሁ ፈትነናል ይላል። ፈተና የማይቀር መታመም ሊመጣ ይችላል፣ ድህነት ሊመጣ ይችላል፣ ልጅ ማጣት ሊመጣ ይችላል። ብዙ በህይወታችን ውስጥ ችግሮች ሊመጡ ይችላሉ። ዱንያ ራሷ ይዛው የምትመጣው ፈተና አለ። ነገር ግን ሁለት ነገሮችን በልቦናችን ውስጥ ማኖር አለብን። አንደኛ ፈኢነ መዐል ዑስሪ ዩስራ፣ ሁል ጊዜ ከችግር በኋላ ምቾት እንዳለ ማረጋገጥ መቻል አለብን። ሁሌ ታሞ አይቀርም፣ አንድ ቀን ቆሞ ሊሄድ ይችላል። ሁሌ ማጣት አይኖርም፣ አንድ ቀን ማግኘት ይኖራል። ሁሌ ሀዘን ውስጥ መሆን አይደለም፣ አንድ ቀን ደስታ ሊመጣ ይችላል። ልጅ አጥተው ባለትዳሮች አላህን ይለምኑ ይሆናል፣ ነገር ግን ከአላህ ተስፋ መቁረጥ የለባቸው። አንድ ቀን አላህ ልጅ ሊሰጣቸው ይችላል። ትዳርን የሚፈልጉ ብዙ ወንድሞችና እህቶች ይኖራሉ። ተወከል አላህ
በአላህ ላይ ተመኩ በአላህ ላይ የተመካ አላህን የኡለት ያናገረ ለእኔ የሰጠኝ ነገር አላህ መልካም ነው አሁን ያለውበት ነገር መልካም ነው ለእኔ መልካም ነገር አዘጋጅቶልኛል ለእኔ እንደ አንድ ፈተና ነው ይሄን የሰጠኝ ትዳርን ፈልጋውልኝ ግን እስከዛሬ አልተሳካልኝ ፈኢነ ማዕል ኡስሪ ይስራ ኢነ ማዕል ኡስሪ ይስራ ከችግር በኋላ ነው ምቾት ያለው እንደውም አንድ ነገር ፈልገው ሳታገኘው ቀርቶ ስታገኘው የእውነት ትርጉም ተሰጣው ዋጋ ይኖራል በህይወት ውስጥ የእውነት ዋጋ ይኖራል ስለዚህ ህይወት ብዙ ነገሮች አሏት ቁርአን በሚደንቀኝ ሁኔታ ሱረቱ ተጋቡን ምዕራፍ 64 ቁጥር 11 ላይ ማ አሳበኩም ሚን ሙሲበቲን ኢላ ቢኢዝኒላህ ማንኛውም ሙሲባ እናንተን እንኳን አልገጠማችሁም ከአላህ ዘንድ አስቀድሞ ካልኩሌት የተደረገላችሁ ቢሆን እንጂ ወመዩም ሚን ቢላህ በአላህ ግን የእውነት የሚያምን ይላል ያመጣው ሙሲባ ከአላህ ዘንድ ነው የመጣው አላህ በዚህ ሙሲባ ውስጥ ለእኔ ጥበብ አለው በዚህ ሙሲባ ውስጥ አንየማይታየኝ እኔማላቀው ግን አላህ የሚያውቀው والله يعلم وانتم لا تعلمون الله ነው የሚያውቀው እናንተ አታውቁም ብሏልና የሆነ ጥበብ አለው ብሎ የእውነት ከልቡ የተቀበለ ومن يؤمن بالله الذي ሰው ምን ይሰጣው ያለው አላህ ገንዘብ ይሰጣው አላለን ስልጣን ይሰጣው አላለን ምንድንቅ ነገር ነው የነገረ يهدي قلبه يهدي قلبه ልቡን ይመራለት አለ سبحان الله መመራት ከስጦታዎቹ ሁሉ ድንቅ ስጦታ መመራት ነው አፈመን ሸራህ አላሁ ሰድረሁ ሊልኢስላም فهو على نور من ربي ልቡን ወደ ዲን الاسلام የከፈተለት ሰው በጌታው ብርሃን ላይ ነው ያለው ይላል الله በጌታው ብርሃን ላይ ነው ያለው ስለዚህ يهدي قلبه ልቡን ይመራለታል አንዳንድ ጊዜ ሰዎች سبحان الله ከባድ ችግር ውስጥ ሆነው ወንድሞቼ እጦት ጠጋ ብለ ስታናግራቸው ምንም ችግር ያለባቸው አይመስልም ምንም ሲያወሩ በአላህ ላይ ያላቸው ተወኩል ሲያናግሩ ስለአላህ የሚነግሩ በዛ ችግር ውስጥ ሆነው ስለአላህ ማንነት فإنما على السر يسرى ينغروها يهدي قلبه ማለት ይሄ ነው የእውነት ልቡ የተመረና ነው ህይወትን እንደቀላል አድርገን አንመልከተው ወንድሞቼ እጦት አንድ ችግር ሲመጣብን አላህ ለምን ምን አድርገው ነው سبحان الله الله يطبقان انديت يتدولچن اهتي الله يطبقان لاچن مهتي كفرابني نونا اندتا نغرات نو አለች يكفرچበት سبب مندنو بيستيقات سببو عند نو الله لني من ادرجلي الله يطبقان الله لني من ادرجلي لا حول ولا قوه الا بالله العظيم لمندنو الذي نغروچ يمطوت قالك سو بهيوتو بزو چگر يغطما ችግር ሲመጣ መቋቋም ያቀተዋል ስለዚህ ቀጥታ ወደ አላህ ማማረር ነው የሚይዘው ለምን ቁርአንን አልተረዳንማ ወመን ዩእሚን ቢላህ ይህዲ ቀልበሁ ወላሁ አላ ኩሊ ሸይን ቀዲር በልቦናችን ውስጥ የለማ ቁርአን የሚያጸናን ቁርአን ውስጣችን አልገባም ቁርአንን አናውቀው ፈተሐጀብት ያኒ ሱብሃንአላህ ሐጀራን ተመልከቱ ሐጀራ ኢስማኤል እናት ሐጀራ አለይሂ ሰላም ኢብራሂም አለይሂ ሰላም በረሃ ባዶ ውሃ የሌለበት በረሃ ላይ ወስዶ እናትና ልጅ ምን ይጣላቸው ወረዘረት ለሰማ ወደ ሰማይ ተመለከተች ወደ ልጇም ተመለከተች ወደ ባላም ማስተዋለች فقالت እንዴ አለች فقالت هذا قدر الله قدر الله قضاء الله الله امرك بهذا قال نعم قال نعم سبحان الله قالت اذا قالت اذا لم يدعنا الله ابدا سبحان الله لم يدعنا الله ابدا ወደ ሰማይ አስተዋለች ወደ ልጇም ማየች ወደ ባሏም ተመለከተች ይሄ አላህ የወሰነብን ነገር ነው ወይ هذا قدر الله امر الله الله ነው ያዘዘ الله امرك بهذا يا ابراهيم ይሄንን ስራ ብሎ ያዘዘ الله ነው قال نعم اولت እኛን በበረሃ ላይ እንድትተወን ከልጄ ጋር ውሃ በሌለበት እንድትተወን الله ነው ያዘዘ አላህ ምን አረገልኛል አለች እንዴት አላህ ይፈርድብኛል አለች قالت
يدعن الله أبدا الله بفتصم الله will never ever let down us الله بفتصم بفتصم أيتوانم مالجو بفتصم الله أيتوانم إيماني سبحان الله قوي من أنت قوي وانا إيماني بنوراف الله بفتصم إنيان أيتوانم مالجو أو الله قنا التواتي إسكذاري درس مدريتو هاي المتافل كوها بزي إيمانا مسارته سبحان الله بزيك أمنتو ها مسارت إسكذاري درس زمزم إنيان تتاني إيمان مالتيهين كتقر وهلا متشوسي هيوت بندز عينت عطر يتمول لاجنا كله كأندركن ودليل أركن مشاقا قراجنا لترقبون طبقا عين طبق هيوت